ትዝታ ዛራዳ ዛሬ በትዝታ ዛራዳ ዝግጅታችን ልናቅርብላችሁ የወደድነው ነው ጥቅምት አራት ቀን 2016 በወጣው ሪፖርተር ጋዜጣ ላይ በቀለ ሹሜ ያሰፈሩትን ጽሑፍ ይሆናል ጽሑፉ የጸሐፊውን አመለካከት ብቻ የሚያንጸባርቅ መሆኑን እየገለጽንና ለፕሮግራማችን እንዲሆን አነስተኛ አርትኦት ማድረጋችን ይቅርታ እየጠየቅን ለበቀለ ሹሜና ለሪፖርተር ጋዜጣ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ክብር የተያዘ ልምስ ጋና እናቀርባለን በእስረኝነት መሰቃየትና ለመፈታት አለመዘጋጀት ይግባባሉ በበቀለ ቤት ልታከራየን ካልክ በኋላ በትግርኛ መናገር ስሰማ ሐሳብህን የቀየርከው ለምን ነበር እዚያ ውስጥ መግባት አስፈላጊያችን ነው ሌላ ጥያቄ መለጠፉን ተተ ሁነቱን ተናገር ግልጽ አይደል ሁሉም ሰው ትግርኛ የሚናገርን ሰው ሁዋት ቢሆንስ ብሎ ይሰጋል ትግርኛ ስናገር ባት ሰማም አማርኛ የትግርኛ ቃና ኖሮት ቢሆንም ወይ ግንባሬና የአይኔ ቆብ ላይ ሽንትሮች ብታይም ኑሮ ወዲያውኑ የሚከራ የለም ተይዟል ብለት ሸኝ አይደል በግንባሩ አዎ አለ እየሳቀ ያን ቀን በስልክ ትግርኛ ሳላዋራ አክራይ ቢሆንና ውሎ ሲያድር ትግርኛ ተናጋሪ መሆኔን ብታቀው ይህንን ሰው በምን ሰበብ እናስወጣ እያላችሁ ዘዴ ትፈልጉ ነበር ተንከተከተ እወቅ እኔ ሞንኩ ሌላ ትግሬ ህወት ቢሆንስ ተብለን የምንጠረጠረው ደጋፊ መሆናችን ሳይታወቅ በደፈናው በትግሬነታችን ብቻ ነው ለምን ትግሬነታችን የፖለቲካ መጠርጠሪያው ነብን ገዢዎቻችን ትግሬነትን ፖለቲካ ስላደረጉትና በትግሬነት ስለተደራጁ የዚህ ሁኔታ ጉዳቱ መንታ ነው ባለሽንትር ሆኜ ወይም ትግርኛ እየተናገርኩ ታክሲ ውስጥና ቡና ቤት ስገባ ወይ አውቶቡስ መሳፈሪያ ጋር ስቀመጥ ወሬ ቆማጭ እንደ መሆን ተሰምቶኝ እንደምሳቀቁሉ እንደ ልቡ ያወራ የነበረም ሰው እኔም ፈርቶ አፉን ይቆጣጠራል ራሱን ያፍናል የትግሬ አዛዥና ናዛዥነት ባይኖር ኖሮ አንተም ይህ ኮሳሳ ጎረቤትህ ይህን ሁሉ ሲያደርግ አትታገስም ነበር መንገድ ስታቋርጥ ፈጣም መኪና ሲጥጥ ቢያደርግብህና ቀስ እያልካት ነዳም ብለብት የመኪና ነጂው ቁጣ ከአንተ ብሶ በትግርኛ እየተሳደበ በጥፊ ቢያጋይህ አንተም መንገደኛውም ትንፍሽ የምትሉ አይመስለኝም ታርጋ ይዘ ፖሊስ ጣቢያ እከሰው ነበር ብትለኝ አላምንህም በዚህ ትከራከራለህ በፍጹም ምን ማለት ነው በየብሔር የተሰባሰበ አፋኝ ገዢ እንዳሻው ልፈንጭ እንደሚል ሁሉ የሌለው የዚያ ብሔር ሰው ዱርየው ጭምር ገዥነት ያለው አስመስሎ እብሪትና በደል ለመስራት ሰፊ ቀዳዳ ማለት ነው የሁለቱም እብሪትና በደል የሚያመነጨው ቅሬታና ምሬት ደግሞ ማረፊያው ድፍም ብሔሩ ላይ ነው ያን ብሔር ወደ መጥላት ይወስዳል የበላይ ገዢዎቻችን አድራጊ ፈጣሪነት በብሔር ላይ ያልተመሰረተ ቢሆን ኖሮስ በሚናገረው ቋንቋም በግንባር ምልክትም ብሔሬ ከዚህ ነው ቢልህም ልትፈራና ለጥረጥር የምትችልበት ሁኔታ አይኖርም። ለመፍራት ቢያንስ ሰውየው በመንግስት ላይ ያለውን አቋም ወይም ከመንግስት ሽሞች ጋር ያለውን ቅርበት ማወቅ ይኖርብሃል ያንን ስካላውክ ድረስ ሜዳ ለሜዳ ልዳፈርህ ባለ ሰው ላይ ቡፍ ለማለት ትደፍራለህ ብሔር ለመጥላትና በብሔር ለመከፋፈል አትጋለጥም የኔ ምክንያት ከዚህ አይነት እውነት የሚነሳ ነው ይህ ነው የሚባል ልዩነት እንደማላመጣ ግን የእኔ አይነት ሰዎች ህብረ ብሔራዊ ፖለቲካውስ መግባታቸው እየበረከተ ሲሄድ ትግሬ ሁሉ ህወሃት ነው የሚል ግምት እየተናጋ እንደሚሄድ አልጠራጠርም። አሁንም ምክንያቴ ትንሽ ሆኖ ነው የሚታይ ፓሪስ ስሜቱ ተነክቷል ቃል ሳይናገር ተነስቶ እጅን ጨብጦ እየወዘወዘው ለሰከንዶች ያልቆየ ሲቀመጥ አመሰግናለሁ አለ የቢራ ብርጭቆ አጋጨ ቀለም ለምታና ወገግታ ተጋቡና ከተሰኘ ያልታተመ ፖለቲካዊ ወለድ የተቀነጨበ ይላሉ በቀለ ሹሜ በጽሁፋቸው አንደኛ በየብሔር የሚያስብና ተሰብስቦ የሚንቀሳቀስ ፖለቲካ ውስጥ የሚኖር ህብረተሰብ በደፈናው የብሔርተኛ ፖለቲካ እስረኛና ጎስቋላ ከመሆን አያመልጥም አጣው ስልጣን ላይ ያለው ገዢ ቡድን ወይም ፓርቲ ከራስ ብሔር የወጣ ነው ወይስ ከሌላ ብሔር ከሚል ነገር ጋር የተያያዘ አይደለም የብሔርተኛ ፖለቲካ ባለበት ካቴናውም ጉስቁሉናውም አብሮ ይኖራል ህወሀት ቁንጮ በነበረበት የብሔርተኞች ገዢነት ጉስቁልና በብሔር መንጓለልና ማንጓለል ያልደረሰበት አካባቢ አልነበረም የትግራይ ሰዎች ራሳቸው ትግራይ ቡድን የበላይ አዛዥ ናዛዥ በመሆኑ ምክንያት ሁለት ዓይነት ካቴና ውስጥ ገብተው ነበር ገዥነቱ የእኛ ነው በሚል ግንዛቤ የተሟሟቁት የበደል ያድሎ ጥቅመኝነት ተቀላጢና አጫፋሪ ወደ መሆን ተስበዋል ከዚያ ውጪ የነበሩት ደግሞ ሥርዓቱን ከአናት ይዘውር የነበረው ቡድን በትግራዊነት የተሰባሰበ በመሆኑ ብቻ የገዢው ደጋፊና ወሬ አቀባይ ቢሆኑስ ውስጥ በሚል ፍራቻ ሌላው ኅብረተሰብ አንጓሏቸዋል ይወዱን ደብቋቸዋል። ውሃ ተንሸራቶ የአገር ወረራ በከፈተ ጊዜም በብዙ አካባቢ ከትግራይ የሆኑ ሰዎች በጥርጣሬ ዐይን ውስጥ ይወደቁት የቤት ፍተሻ የንግድ ቤት ፍተሻ የተደረገውና በርከት ያሉ ሰዎች እስር የደረሰባቸው የወረራ እንቅስቃሴው ትግራዊነትን መሠረት ያደረገና የኢትዮጵያ የጸጥታ ኃይሎች ውስጥ የነበሩ ሰዎችን እስከ ማሸፈት ድረስ የዘለቀ ስለ ነበር ነው የብሔርተኛ ፖለቲካ አሳሪነት ሰብዕናንና የፖለቲካ አቋምን ምላስና አድራጎት ሁለት ቦታ አፈንክቶ እስከ ማቃረን ይዘልቃል ብሔረተኛ አደለንም ብሔረተኝነት ከኢትዮጵያ መነቀል አለበት እያሉ ስለሀ ወይም ስለ ለብሔረሰብ ጥቃት አዘውትሮ የሚጩ ፓርቲዎችንና ጋዜጠኞችን ለቅ ብለን ጩኸታቸውን ስንገልጥም ብዙዎቹ ከውስጥ የሚያንተከትካቸው ብሔረተኝነት ሆኖ እናገኛቸዋለን የለውጥ ድባብ ያመጣውን በፌዴራል አውታርነት ውስጥ የኦሮሞዎች ሱታፌን መበራከት በአግባብነት መረዳትና እድሉን በተረኛነት አባዜ ሀብት ለማግበስበስ የሚሽሉ መልቲዎች መልቂዎች መንግስት እንዲያስተውል ማገዝ አልፎም እንዲቃለሉ ከመንግስት ጋር መስራት አጣሉ የአሁኑ መንግሥት በደፈናው በብሔርተኛ ተረኛነት መፈረጅ ግን ሌላ ጉዳይ ነው ይህንን ፍርጃ አንግበው ተረኝነትን እንቃወማለን የሚሉ ሰዎች የራሳቸው ዐይንና አእምሮም በብሔረተኛነት ፖለቲካ የሚያሰላና የሚብከነከን መሆኑን ነው ሳይታወቃቸውም ይገልጡት እናንተም ሕሊና የሚያስበው በሚነቅፈው ብሔረተኝነት ስውር ሙሽት ውስጥ ሆኖ ነው ቢባሉም ለመገንዘብ ይቸግራቸዋል። ድፍን ቅል ፍረጃቸው ወደ ተረኝነት መዝቀጥን የሚቀሰቅስ ተረኝነትን የማይታገል መሆኑማ ቤት ከብቷቸው የብሔርተኛ ፖለቲካ እስር ሰዎች ላይ የሚፈጥረው የስብዕና መፋለስ ዳይኮቶሚ ይህን ያህል ጥልቅ ነው ይላሉ በቀለሹም ከብሔረተኝነት ነጻ መውጣት የግል ምርጫ ጉዳይ አይደለም ብሔረተኛ አይደለሁም እቃወመዋለሁ የማለት ጉዳይ አይደለም እኔ ብሔረተኝነት አያባዝተኝም ብሔሬ ጎጤ እያሉ መብሰክሰክ በውስጤ የለም ከኢትዮጵያዊነትም በላይ አፍሪካዊነት ትርታዬ ነው የምንል ሰዎች ከየትኛውም ፖለቲካ ሩቅ የሆንን የሙያ ሰዎች ነን የምንል ኢትዮጵያውያንም በዛሬዋ ኢትዮጵያ ውስጥ እስካለን ድረስ ወይም አካላችን የትም ሆኖ አእምሮና ልባችን ኢትዮጵያ ውስጥ የሚኖር እስከሆነ ድረስ ከብሔርተኛ እስረኝነት አናመልጥም በብሔር የመቁሰል አደጋ ተከትሎን ይኖራል በብሔር ታርጋ የመፈረጅ የመጠላትና የመንጓለል የመጠርጠር ድፍን ዕድል አብሮን ይዞራል ከዓመት በፊት ወደ ሰሜን አሜሪካ የሄደ ብሔርተኛ ያልሆነ አንድ ዘመድ እዚያ ካገኛቸው የኢትዮጵያ ተወላጆች ጋር የሞካከረው ትውውቅ የግለሰባዊ ባህሪቱ ትውውቅ አልሆነለትም በዚህም በዚያ ብሎ የብሔር ታርጋን አውቆ በታርጋ መሠረት ስብዕናን መለካት ግንኙነትን ማቅረብና ማራቅ ኢትዮጵያ ውስጥ ካየው ይበልጥ እዚያ ሆኑ አግኝቶታል በብሔር የምናስብ ሆንም አልሆንም የበቀልንበትን ብሔር መሠረት ያደረገ ጥቃት ሲመጣ ጥቃቱ እንደ መርፌ ጠቅ ያደርገናል ብሔራችንን መቧደኛውና መንቀሳቀሻው ያደረገ ተቃውሞ በመንግስት ላይ ሲነሳም በድፍኑ አብሮን የቆየው የመጠርጠርና የመሳደድ ዕድል ይከፋፈታል በብሔርተኛ ፖለቲካ አዙሪት ውስጥ ለመውደቅ እያንዳንዳችን ብሔርተኛ መሆን አይጠበቅብንም መንግስትም ብሔርተኛ ፖለቲካ የሚያራምድ መሆን አይጠበቅበትም በብሔር መስፈር ተሰባስበው ብሔርተኝነትን የሚቦተልኩ ቡድኖች እስካሉ ድረስ የዚህ ይነት ቡድኖች ጠመንጃ እየተኮሱ ህዝብን የሚያምሱበት እንቅስቃሴ በውስጣችን እስካለ ድረስ ዜጎችም መንግሥትም በብሔረተኛ አዙሪት ከመጠለፍ አናመልጥም እያንዳንዱ ዜጋ ብሔርተኛ ያልሆነና ብሔርተኝነት ምን እንደሆነ ያልገባው ጭምር የብሔርተኝነት እስር ያገኘዋል መንግሥትም እያቃረውም ቢሆን የአደጋዎችን እድሎች ከብሔር ማንነት ጋር አያይዘው ከመጠርጠር ማምለጥ አይቻሉ በብሔረተኝነት አዙሪት ውስጥ እስከ ኖርን ድረስ በጥቅሉ ህጋዊ ሆኖ ህግና ስርዓትን ማስከበር ይፋለስብናል በህጋዊነት ሁሉን ነገር ማድረግ የማስችሉ ፈተናዎች ይመላለሱብናል ብሔረተኛ እንቅስቃሴዎች ልብን ያሸፍታሉ ወደ ጥላቻና ወደ ጠባብ አድሎኛ አላማ ይጎትታሉ አገራዊ ጥቅምንና አገራዊ ኃላፊነትን እስከ መርሳት እስከ ማጥቃት ድረስ ይወስዳሉ ብሔረተኝነት የሰፈርን ጥቅም የአገራዊ አካል አድርጎ የማየት አቅምን ያዳክማል አርቆ የሚያይንን ይነሳል ነባራዊና እውናዊ እይታን ያደበዝዛል ፍትሐዊና ሚዛናዊ አስተሳሰብን ያናጋል በብሔርተኝነት እስረኝነትና አማሽነት ውስጥ ፓርቲዎች በዲሞክራሲያዊና እውናዊ አስተሳሰብ መጎልበት ይቸግራቸዋል አገረ መንግሥታችንም የፈለገውን ያህል ለዲሞክራሲ ለመጣር ቢሻ ዲሞክራሲን ለመገንባት ይቸገራል የብሔርተኛ ካቴና እየጐተተ ያስፎርሸዋል። ሐሳቦችና ድርጊቶችን በብሔር ቧንቧ እያሰማራ ሰዎችን በሐሳባቸውና በድርጊታቸው ብቻ ከመመዘን ያስተናክለዋል ነጻነትና አኩልነትን ሕግን አክብሮ የሚያስተዳድር ሥርዓተ መንግሥት መገንባት ክፈለግን ከብሔርተኝነት አዙሪት መውጣት ግድ ይልናል ከብሔርተኝነት ነጻ መውጣት በግል ውሳኔ የሚከናወን አይደለም ነጻ መውጣት የምንችለው እንደ ህብረተሰብ እንደ አገር ነጻ ለመውጣት ከቈረጥን ነው የቁርጥ ክዋኔው በሁለት መንገድ ሊካሄድ ይችላል አገራዊ መግባባቱ የሁላችን ያህል ሆኖ ሕገ መንግሥት በማሻሻልና በኢ ብሔርተኛ ተግባቦት ክፍልፋይ ብሔረተኝነትን የመሸኘት ተግባር ውስጥ መግባት አንድ መንገድ ነው ሌላው መንገድ ፖለቲካን በብሔር የማደራጀትን ተግባር በሕግ ከመሻር በፊት አገራዊ መግባባታችን ኢ ብሔርተኛ በሆነ የአቋም ትመት የብሔርተኛ ፖለቲካ ድጋፍንና የፓርቲ አባላትን አራቅቶ ብሔረተኛ ፖለቲካን በቀፈው ወደ መቅረት ጠርዝ አድርሶ ሕገ መንግሥት ወደ ማሻሻል በማምራት ማጠናቀቅ ነው ሁለተኛ የአገራችንን እውነታና ጉዞ ቢያንስ ከ983 ዓ ም እስካሁን ድረስ በደንብ ግምግመን በየትኛውን መንገድ ለመሄድ የሚያግዙ እንዴትና ምን አድርገን ብሔረተኝነትን ማሰናበት እንደምንችል የሚያዋዩ ናሙናዎች ፊታችን ተገሽረዋል በድሬዷ የምናየው የብሔረሰቦችና የሃይማኖቶች መከባበር መተሳሰብና መተሳሰር ብቸኛ ባይሆንም ኢትዮጵያ ውስጥ ካሉ ስፍራዎች ተወዳዳሪ የለውም በድሬ ልጅነት መኵራትና መፋቀሩ ያስቀናል በድሬዳዋ ውስጥ ከሁሉም የኢትዮጵያ ብሔረሰቦች የተገኙ ሰዎች በድሬዳዋ ልጅነት አምባር ተቃቅፈዋል ኦሮሞነት ሶማሌነት ጉራጌነት አማራነት ወዘተ የድሬዳዋ ልጅነትን አይተረትርም አይበጠብጥም አንዱ ሃይማኖት ሌላውን አይተናቁልም አንዱ የብሔረሰብ አባል ሌላውን አንዱ የሃይማኖት አባል ሌላውን የኔ የራሴ ወገኔ ብሎ ነው የሚያየው ያንዱን ቋንቋ ሌላው ይናገረዋል ብዙ ቋንቋ ተናጋሪነት የፍቅራቸውና የአንድነት ትንፋሻቸው ነው የአንዱን ባህልና በዓል አንዱ ይጋራል ይቋደሳል ተቋድሷቸው የአንዱን ጾም እስከ መጾምና የጾም መፍቻ እስከ ማዘጋጀት ሁሉ ይሄዳል በዚህ ሁሉ የድሬድዋ ሰዎች ትቅቅፍ ዘንድ የድሬ ልጅነትና ኢትዮጵያዊነት እኩያዊ በሚባል ሚዛን የተደናበረ አይደለም ለድሬዳዋዎች የድሬ ልጅነት ቤትና ጥላቸው ኢትዮጵያ ነች ለድሬዳዋ ልጅነት ኢትዮጵያዊነት ህልውናዬ ሰላሜ ጥንካሬ ትልቅነቴ የሚል ግንዛቤ እስትንፋሱ ነው በየቀኑ የኢትዮጵያ ሕዝብ መዝሙርን በያሉበት ቆመው ማክበራቸው የዚህ መገለጫ ነው ይህ ተግባራቸው ለታዳጊዎቻቸው ኢትዮጵያዊ አቀራረጽ የሚሰጠው አራያዊ ትሩፋት ያ ነው ድሬዳዋ እዚህ ላይ የደረሰችው የካድሬ ሰዋኪ ክትባት ከትቧት አይደለም ድሬዳዋ ድሮም በፍቅር ከተማነት ትታወቅ ነበር ዛሬ እየኖረች ያለችበትን አኗኗር ትላንትም ትኖረው ነበር ሊባል ግን አይችልም በአንዱ ሃይማኖት ባል ላይ ሌላው የአደባባይ አስተናጋጅና ጉራሽ የሚሆንበት ትስስብ አዲስ ነው ትስስቡና የአገር ፍቅሩ ከበፊቱ ልቋል ሁሉን አቀፍነቱ ሰፍቷል ጠንክሯል ድሬዷ እዚህ አዲስ ጥንካሬ ላይ የደረሰችው በብላሽ አይደለም በክፍልፋይ ብሔረተኝነት መዛመት ነባር ፍቅሯንና መተሳሰቧን ተነጥቃ በመባላትና በመገዳደል መከራ ተጠብሳ ሞት እያሸተቱ ውሎ ማደርን ቀምሳና ይህን ክፉ ልማድ በቃኝ ብላ ለመናቆርና ደም ለመቃባት ያበቃትን ክፍልፋይ ብሔረተኝነት እምቢ ብላ ነው ብሔረ ብዙነት የሃይማኖት ብዙነት በዓለ ብዙነት ልሳነ ብዙነት ሁሉ ለሁሉ መሆን አለሁልህ አለህሊ መባባል ከመዳብ የማይቆጠር ውድ የሰላም የደህንነትና የህልውና ሀብቷ መሆኑን ከመከራ ተምራ ነው እናም የዛሬው የድሬዎች ፍቅርና ተሰሰብ በትላንትና ይበልጥ የነቃ ነው ብሔርተኛ ወፈፌነት ግርሻ እንዳይሆንበት የሚጠነቀቅና የሚተጋ ነው አሁን ሳተናው ፓርቲ ነኝ ምንትሴ ነኝ የሚል ቡድን ለሶማሌ፣ ለኦሮሞ ለሐረሬ ወዘተ የቆምኩ ነኝ የሚሉ ቡድኖች የድሬዷን ሕዝብ ትስስብ አቅም የላቸውም። ድሬዎች ኢትዮጵያን ማዕቀፉ ባደረገ የድሬዷ ልጅነት አንድ ላይ መቆም እንደሚበጃቸው ዛሬ ነጋሪ አያስፈልጋቸውም ድሬዎች የሚያከብሯት የሚዘምሩላት ኢትዮጵያ ድሬ ላይ በተምኔት የተፈጠረች አይደለች የዘመናት መወራረስና የመሰዋትነት ቅብብል ውጤት ከመሆንም ባሻገር ትኩስና ሁሉን ያነቃነቀ የአገር መውደድና የአርበኝነት ተጋድሎ የተመመባት በሁሉም ማኅበረሰቦች መሥዋዕትነት የጸናች ሁሉም በተመመበት ጥንክር ፌዴራላዊ የጸጥታና የመከላከያ አውታሯን ያደሰች ኢትዮጵያ ነች ይቺ ትኩስ መሥዋዕትነት የተከፈለላትና ሁሉም ለሁሉ ዘብ ለመቆም የተደራጀባት አገር ድሬዳዋዎች ብቻ የሚሳሱላት አገር አደለችም ኢትዮጵያ ለድሬዳዋ ብቻ ሳይሆን ለሁላችንም ታስፈልገናለችና እንደ ድሬዎች ልንሳሳላት ልናከብራት ይገባ ነው በሌሎች ቦታዎች የታየው የመከራ ልምድ ድሬዳዋ ካየችው ይበልጥ እንደሆን እንጂ አያንስም መከራ ከ ዓመታት በላይ መክሮናል ይህንን አንኳር ትምህርት በተግባር መቀበል ተስኖን ኢትዮጵያን በባሩ ድያመስን ባለ አገር ሆኖ መዝለቅ የሚቻል አደለም ድሬዳዋም ብቻዋን የሰላምና የፍቅር ደሴት ሆና አትዘልቅም መተራመስ ተንሰራፍቱ ከቀጠለ ድሬዳዋም መደፍረስ አንድ ቀን አይቀርላትም የድሬዳዋ ፍቅርነት ሊጸና የምችለው የድሬዳዋ ከልምድ መታረም በሌሎች ስፍራዎች ሲባዛ ነው ኢትዮጵያ መጎልበትና መቀጠል የምትችለው የድሬዳዋ ቆሌ በሁሉም ስፍራ መባዛዝ ሲችል ነው ይላሉ በቀለሹ እንደ ድሬ የልሳነ ብዙነት የማኅበረሰባዊና የባህልነት ብዝሃነት ስብጥር ቅርስ ያላቸው ከተሞች እነዚህን ትልሞች የነዋሪዎቻቸውና የታዳጊዎቻቸው የጋራ ግንዛቤና የተግባር ሴቶች እንዲሆኑ በተጋ እንቅስቃሴ ለየዙሪያ አካባቢዎቻቸው የአራያነት ችቦዎች መሆን ይችላሉ ይህን ለማድረግ ብርቱ ፍላጎቱ ካለ ማሳካቱ ከባድ አደለም እነዚህን ትልሞች ለመጨበጥ የሚካሄድ የለውጥ ጥረት በኢትዮጵያ የትምህርት አውታርነት ውስጥ መላወስ ጀምሯል ከተጠቀሱት ትልሞች ጋር የሚመጋገቡ አዲስ የተግባር ልምምዶች ትንፋሻቸው በዙሪያችን እየተነሰነሰ ይገኛል የብሔረሰብ ሰፈርንና የሃይማኖት ሰፈርን ተሻግረው ሰውነትንና የአገር ልጅነትን ዝምድና ብቻ የሚመለከቱ የበጎ ሥራ ተግባሮች የመንግሥት የተቋማት የግል ባለ ሀብቶች የወጣቶችና ሌሎች የህብረተሰብ ክፍሎች ተሳትፎ የሚታይባቸው በሚሊዮኖች የሚቈጠሩ የኢትዮጵያ ወጣቶች የሚነቃነቁባቸው አካባቢ ዘለል የክረምት በጎ ሥራ ዘመቻዎች የህክምና ተቋማት የጀማምሯቸው ነጻ የጤና ምርመራና ህክምና የመስጠት ልዩና ብርቅ መርሃ ግብሮች ኤቢኤስ ቴሌቪዥን ምሳሌ የሆነበትና ሌሎችም እየተሳቡ የመጡበት የተቸገሩትን የመርዳትና ከረጂ ጋር የማገናኘት በጎ ሥራ ወዘተ ሁሉ ከላይ ለጠቃቀስ ሴቶች ግንባታ ጡቦች የሚያዋጡ ናቸው እነዚህን ሴቶች ያለህልኝ ያለውልህ ዝምድና መገንቢያና መተማመኛ የማድረግ ሥራ ከሁሉ በፊት ነፃ ፍላጎትን ቁርጠኝነትንና የተግባር ጥረትን ይጠይቃል በደቡብ ህዝቦች ውስጥ የነበሩ አዳዲሶቹ የአካባቢዊ የራስ በራስ አስተዳደሮች በብዙ ነገሮች የተያያዙ ናቸው መጪ ልማታቸው በየሰፈር ከማሰብ ይልቅ በጋራ ማቀድና መንቀሳቀስን የሚጠይቅ ነው ብሔረተኛ ሽኩቻ ምን ያህል ሰላም እየነሳ ያፈናቀለና ደም እያፋሰሰ አሳር እንደሚያስቆጥርም በውስጣቸው አይተውታል ማኅበረሰባዊ ብዙነታቸውንና በውስን የምድር ስፋት ውስጥ ባሉ ድንግል ሀብቶች መከበባቸውን በእውናዊ አይን ያጤና አምሮ ግስጋሴያቸው አብሮ የተመመ የልማት ትጋትን የሚጠይቅ እንጂ በየጎሬ ለማለት የማይመች በዚያ መንገድም የማይጨበጥ መሆኑን ለመረዳት አይከብደውም ይህንን እውነታ ለማስተዋል መቻል የድሬዳዋን ቆሌ ለመጐናጸፍ ቅርብ ያደርጋል አሁን ያሉት አዲስ አስተዳደሮች በዚህ ጐዳና ውስጥ ናቸው ለቁልፍ ከተሞች ልማት ስፍራዎች የመረጡበት መስፈርት ጠባብ ሩጫዎችን ከመሸንገል ይራቀ ነበር እውን የጋራ ግስጋሴ ጥቅሞችን ተመርኩዞ የደን የግብርና የማድንና የቱሪዝም የኢንዱስትሪ ልማት ምርጥ አካባቢዎችን ለይቶ የነዚያን አካባቢዎች የተሳሰረ የተመጋገበ ግስጋሴ የንግድ መስተጋብርና የአስተዳደር ቅልጥፍና ለማቃናት የተመቹ ማዕከላትን የመምረጥ ጉዳይ ነበር የአውራ ከተሞች እጩነት ላይ ተነስቶ የነበሩት ቅሬታዎችስ የጠባ ፍላጎቶችን ልፌ ያንጸባረቁ አልነበሩም የእነዚህ ጥያቄዎች መልሶች አዎንታዊ ከሆነ ወይም እንቅስቃሴያቸው አዎንታዊ ፈር ውስጥ ከገባ አዲሶቹ ክልሎችም በድሪሏ መሰል ቆሌ ውስጥ መጓዝን አውቀውበታል ያሰኛል በህብራዊ ፌዴራላዊ አገረ መንግሥት ውስጥ የአንድ ብሔረሰብ ሰፊ ክምችት ያለበት አካባቢ የፌዴሬሽኑ አባል ሆኖ መገኘት በራሱ ለብሔርተኛነት አመሻሽቶ ይሰጣል ማለት አይደለም አፋርነቱን በኢትዮጵያዊነት ውስጥ የሚረዳው የአፋር ሕዝብ አንድ አብነት ነው የአፋር ተጋድሎ አውጭነት እንቅስቃሴን ለኢትዮጵያዊነቱ እስከ መጠቀም ታሪክ ያለው ነው ከጊዜ ወደ ጊዜ እንደ ወርቅ እየተወለወለና እያበራ የሚመጣ ኢትዮጵያዊ ታሪኩና አገር ገና በአግባቡ አልተጻፈለትም ተጋድሎውን የታሪክና የተፈጥሮ ዝንጉርጉር ሀብቱን የሚመጥን ልማትም ገና ብዙ ይቀረዋል አዋሽ ወንዝን እንኳ ከጥፋት የታረመ ስልጡን አገልጋይ የማድረጉ ሥራ ገና በአግባቡ አልተከናወነም። ሌላው በድንቅ አብነት የሚጠቀስ ሕዝባችን ሶማሌ ነው የሶማሌ ህዝብ በቅርብ ታሪኩ ለተፈራረቀበት መከራ የሰጠው ምላሽ ኢትዮጵያ ሶማሌ ህዝቧን በትክክል ተረድታው እንዳልነበር የሚጠቁም ነው አሁን ያለው ሶማሌ ከጽዮላዊ ግፍ የራቀው በአምስት ዓመት ብቻ ነው በጊዜው ኦጋዴን ውስጥ የሚንቀሳቀስ ነጻ ውጪ ቡድን ነበር ሶማሌዎች ላይ ወርድ የነበረው ግፍም ብዙ ጊዜ ከዚህ ቡድን ጋር ጉዳይ ያላችሁ ከሚል ሰበብ ጋር የተያያዘ ነበር ያ ግፍም የእኛኑ ተወላጅ መሣሪያ አድርጎ በባድ ኃይል የተፈጸመ ብሎ ለመተርጎምና ዛሬ በኢትዮጵያ የተከፋ ቁጣ ማስነሻ ለማድረግ የተመች ነበር ነገር ግን የቀጣይ ሕይወታቸውን ዕጣ ብሩ ተስፋ በኢትዮጵያ ግቢ ውስጥ ነበር ያስተዋሉት ሶማሌዎች ያለሞግዚት መተዳደር ከጀመሩ ወዲያ ሲሆን የታየውና እየሆነ ያለው ሶማሌ ህዝብን ስና አሮጌ መነጽር እንድንጥል ያስገድደ ነበር መሳሪያ አንስቶ ከኢትዮጵያ ለመለየት ሲታገል የነበረው ቡድን ከሞላ ጎደል በኢትዮጵያ ግቢ ውስጥ ባለ ፖለቲካ ውስጥ ለመሰማራት ፈቀደ የሶማሌያ ህዝብ ስለ ኢትዮጵያዊነቱ ሞግዚት እንደማይሻ ማንንም ለማሳመን ጎንበስ ቀና ማይልበት የራሱ ታሪካዊና ህልውናዊ ጉዳይ እንደሆነ የራሱ ታሪካዊና ህልውናዊ ጉዳዩ እንደሆነ ከጊዜ ጊዜ በተግባሩ እያሳየ ይገኛል ሶማሌ ያልተሳተፈበት የቅርብ የአርበኝነት ተጋድሎ የቱ ነው ለኢትዮጵያ ምስራቃዊ ደቡብ ሕዝባዊ አጥርና መከታ ነው ያለው ማን ነው ከቅርብ ጊዜ በፊት የመነጠል ትግል በውስጡ የነበረበት የሶማሌ ሕዝብ የልሂቅና የሕዝብ ተሳልቶ ለሰላምና ለልማት መትጋት እንዴት እንደሆነም ሌሎች እያስተማረን ነው ብዙሀን በሆነ ብሔረሰብ ውስጥ ንዑስ ሆኖ መገኘት ወይም አዲስ መጥ መሆን በመብቶች የመንጓለል ከልዩ ልዩ ድሎች የመገፋት አውቶማቲክ ማረጋገጫ አይደለም በቁጥር ማነስንም ሆነ ከሌላ አካባቢ መምጣትን ለጭቆና የሚያውለው የቁጥር ብልጫ ሳይሆን አንጓላ ያስተሳሰብ አንጓላ የፓርቲ ስብስብና በአድሎ የሚመራ አስተዳደር ነው ከዚህ ውጪ ለመሆን በመጣጣር ረገድም የሶማሌ አስተዳደር ተወዳጅና ካይን የሚገባ ነው አስተዳደራዊ አያያዙ የኑሳንና የግለሰቦችን የኩል እድል መብቶች በማክበር ረገድ ጥረቱ ጎልብቶ ተቀዳሚ ስፍራ ይይዛል ሌሎችም አስተማሪ ይሆናል ብሎ ለመጠበቅ የሚያስመካ ነው አንድ የቅርብ ጊዜ ውይይት ላይ አንድ ሶማሌ አባት የሶማሌ ህዝብ ታሪክ በአግባቡ ተጽፎ በኢትዮጵያ ታሪክ ውስጥ እንዲካተት ጠይቀው ነበር ትክክለኛ ጥያቄ ትክክልነቱ ለሶማሌ ወገናችን ብቻ ሳይሆን ሌሎቻችንም አላዋቂ ግንዛቤያችንን አራቅፈን ሶማሌ ወገኖቻችንን በአግባቡ እንድናቅ አስፈላጊያችን ነው ሲሉ ጽፈዋል ሹሜ በሪፖርተር ጋዜጣ